عيد اسمي بشارع عيد بين كبيرة عيد فهني وسرور عيد عيد امدي جالنا أحد يا شان لي زقح ولقت بيد اي بني سجد لي عيد امدي جالنا أحد يا شان لي زقح ولقت بيد اي بني سجد لي الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد اللهم صل وسلم على حبيب يا محمد عليه السلام اللهم صل وسلم على حبيب يا محمد عليه السلام اللهم صل وسلم على حبيب يا محمد عليه السلام اللهم صل وسلم على حبيب يا محمد عليه السلام سلام سلام كمسك الختام على باب مكة وذاك المقام اللهم صل وسلم على حبيب يا محمد عليه السلام ملكت فؤادي فصار الهوى إليكم رقيب الرقيب الرقيب اللهم صل وسلم على حبيب يا محمد عليه السلام وإن كان لابد من مقتلي فهذا عجيب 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 اللهم صل وسلم على حبيب يا محمد عليه السلام فصار المحيب كثير البكاء ودمع سبيب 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 اللهم صل وسلم على حبيب يا محمد عليه السلام متى يجمع الله شملي بكم لأني قريب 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 اللهم صل وسلم على حبيب يا محمد عليه السلام فصلوا على المصطفى الحاشمي حبيب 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 اللهم صل وسلم على حبيب يا محمد عليه السلام صلاة سلام على أحمد رسول نبي كريم الهدى اللهم صل وسلم على حبيب يا محمد عليه السلام على باب ما كان سبنا الخيام فزرنا محمد عليه السلام اللهم صل وسلم على حبيب يا محمد عليه السلام حبيب يا محمد عليه السلام حبيب يا محمد عليه السلام اللهم صل وسلم اللهم صل وسلم وبارك على النبي كبرتنا كبران تملكاتوچاچن تملسن متنال بدقامي انكم لتكبروا يا عيد الفطر بقى بسلام ادرساچو بقى يدمك يا ماريتوا بهنولاچو قدم مغباچن لندنغرناچو انجد يمنغنيو بوبيتوا بدماقيتوا يدل كتمه بهنچو حرر نو حرر دمو متن እንግዲህ ከደስ በሚል ሁኔታ ከወጣቶቹ ጋር ከካቢኖዋሪ ጋር ቆይታ ሳናደርግ መመለስ እንግዲህ ልክ አይደለም ብለን ሰብሰብ ብለን መተናል እንኳን ደህና መጣችሁ እንግዶቻችን ዛኩም الله خير በእነዚህ ወንድሞች መካከል መቀመጥ እጅግ በጣም መታደል ነው ይሄንን መታደል ደግሞ ከጥቂት ደቂቃ በኋላ እናንተም ቴስት ታደርጉታላችሁ ኢንሻአላህ ዛሬ የባል ቆይታችን እናደርጋለን እዚህ ፍለፊታችን የቀረበው ነገር ምንድነው የሚለውን እንወያያለን ከዚህ በፊት የነበረው የሐረር መልክና አሁን ያለው የሐረር መልክ ምን ይመስላል የሚለውን እየተጫውተን ቆይታ የምናደርግ ነው የሚሆነው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋበዝናችሁ اهلا وسهلا يا جماعه اهلا وسهلا يا بتام عندي استوالكوت نجر عنده حررن حرر كادرغات نجر مكاكل عنده بتام صلوات يودالو يا حرر سوتش يبالا اللهم صل على سيدنا محمد اللهم صل على النبي ونثنا رل عنده حقيقه صلوات عند ونز ميفسبت በየመታጠፊያው በየመሰባሰቢያው ሁሉ መልእክተኛው አለይሂ ሰላቱ ወሰለም ይወደሱበት የሆነ ከተማ ላይ ነው ይሄም ይመስለኛል እንግዲህ በረካዋን እስካሁን ያላነሳባት እንግዲህ አላህ Subhanahu Wa Ta'ala አሁንም በዚህ ወሰላት ለምንጸና ያድርገን አሜን እንተዋወቅና እስኪ ስለ ሐረር የቀደመና የዛሬ መልክ ቀስ ይያልን እንጫወታለን ስለ ሐረር ብቻም ሳይሆን ደግሞ ዒድና ደግሞ ባህል ቤተሰብ አካባቢ ያለን ተዝታ ገጠመኞችንም እንደዚህ ሆነ ጫወታለን
تواوقن نجمرنا ሁላችንም እንሄዳለን እንደዚህ ኢንሻአላህ እሺ عبد الباسط عبد الصمد ባላለው ኢንሻአላህ ተወልጄ ያደኩትም እዚሁ ሀረር ነው ማሻአላህ አዎ ያራት ልጆች አባት ነኝ ማሻአላህ الله يبارك ስሜ ያው مستري حدም ባላለው እኔም ያው እንደ عبد الباسط እዚሁ ሀረር ተወልጄ ያደኩ ማሻአላህ مستري مستري حدም ባላለው ማሻአላህ ያ አዩብ አደም ወንድም ግንደስላ ምስተሪህ ራሱ ስም ራሱ ታለስ ያዚ عبد الباسط የስሙ ሁኔታ ራሱ ይገጣጠማል ያንተም ስም ለየት ያለ ነው مرحبا سيدي ያው እኔ ስሜ ሙራድ አብዲ ሀቢብ ይባላል ወልድም እድገትም ያው ያር ከተማ እሺ እኔ ስም መሐመድ ጀማል ባላለሁ ትውልዴም እድገቴም እዚሁ ባር ጅጉል ውስጥ ነው ማሻአላህ بسم الله ያው እኔ ስሜ عبد الفتاح عبد الرحمن ነው ተወልጄ ያደኩት እዚሁ ሀረር ነው ኢንሻአላህ ወደፊትም ሀረር ኖር አለም ያሰባል አላሁማ ይጀብክ ኢንሻአላህ ቢስሚላህ ስሜ አህመድ ረመዳን ይባላል ተወልጄ ያደኩት እዚሁ ሀረር ነው እኛም እንዳድ ኢንሻአላህ እዚሁ ለመሞት ኢንሻአላህ ቢስሚላህ አልহামዱሊላህ እኔም ስሜ አብዱ ናስር ነጂም ተወልጄ እዚሁ ሀረር ጀጎለ ከባቢ ድገቴ ዘክብላህ ኸይር እንግዲህ ከተዋወቅን አይቀር ሁላችሁም የሐረርን ታሪክ በቅርበት ታውቁታላችሁና የሐረር የቀደመ መልክና የዛሬ መልክ ምን ይመስላል እንዶ ካንተል ጀመረና ብሏሰጥ ያው በቀድሞ ከአባቶቻችን እንደምንሰማው ሐረር በሄረሰቡ አናኗሩም ባህሉም ከዲን ጋር የተያያዘ ነው ከዲን ፈቀቅ ብሎ መኖርና እንት ማለት አይቻልም ነበር ትንሽ መሃል ላይ ያ ነገሮች ክፍተት የፈጠረበት ሁኔታ ነበር አሁን ግን አልহামዱሊላህ ነገሮች ተመለሰው አዎ እየተመለሱ ነው ያሉት እናንተ ቅርሱ እየተመለሰ ነው ቅርስን ማደስ እንዳላችሁት አሁን ደግሞ ከዲንጋ ያለው ተስስርም ልጆች ላይም ታዳጊዎች የሚያድጉበት ሁኔታም ከቁርአን ጋር ከመደበኛ ትምህርታቸውንም አብረው የሚያርጉበት መልኮች እየተጠናከረ ይገኛል አልহামዱሊላህ በጣም ነው ደስ የሚለው የ ኢድ ሲመጣ የተለየ ነገር አለ እንዴ እዚህ የሚደረግ የበዓል ክንውን አለ አዱ ሐረር ላይ አለ ማለት ሐላል ማለት ይችላል ሌላ ቦታም አንደን ጊዜ ሊሆን ይችላል ኢድ ላይ ላኪን እኛ ጋር ያው አንድ ክንውን አለ ኢድ ሰላት ከተሰገደ በኋላ አንድ ሼህ በፈረስ ታጅቦ ጀማዓቸው ጋር ነብዩን ረሱልን ሰለላሁ ዐለይሂ ወሰለም ያወደሱ ወደ ቤት የሚሄዱበት ክስተት አለ በህፃነት የጀመረው እስካሁን ድረስ ማስተውሰው ማሻአላህ ያ ክስተት ሌላ ቦታ ላይ ያላስብ ቀኑ ከዒድ ሰላት በኋላ ያለውን ድባብ በጣም ውብ ያደርገዋል ህፃን ኮንክ ደግሞ ያው ሰላዋት አጅበህ መሄድ በጣም ደስ ይላል ለየት ያለ ሰው መሃል ላይ ይታያል ፈረስ ላይ የተቀመጠ ሰው ነው የሚታየውና وكان مع اميرو كجيشاتو غا يهرو يالا لن يسلم الله اكبر دس يميل جواب ني الله بطاب دس يلال يال انغدي كقدمو ينبره كاميروچ كنا امام احمد كان نزام فيت بنبرو غزي ينبرون باهل استطبقو لمهد تاسابي ادرغه نو انغدي ميمسلو تكل ان يال تكسكوت ذا محل كذا كستت محل ليت ميادرغو نغير منو اجابيوچو طور نغاشا يزو نو يمتوت انا የሆነ ደስ የሚል ድባብ ይፈጥርባል ፈረስ ላይ ተቀመጠ ሰው አለ ሰይፍ ይዞ ነው እነዚህ ያውለበለቡ ነው ማህል ላይ ይሩትና በጣም ደስ የሚል ድባብ የሆነ ፈትህ መካ አይነት ማሻአላህ እንደዛ እንደው በድርም በለው ፈትህ መካን በለው አዎ ያ ስሜት አለው በጣም ደስ ይላል እንግዲህ ምናልባት በዋነኝነት አይተናል በከፊል መልኩ እናንተም እየተሳተፋችሁበት አላችሁ ሙስተሪህ አንተ ስፖርቱም ላይ ስላለ የ ምንድነው በርቲ በርቲ የሚባል ስርዓት ያያየነው የነበረው ነበርና እሱን አስመልክቶ በእንጨት ነበር በፊት አይደል እንትን ቢደረገው በዱላ የበሽካካ ነገር አው ቀርካ ነገር አንተ ትከክለኛውን ሰይፋ ሲዛሃጨው አስመከራቸው የሚባል ነገር ሰምቻለሁ እነት ነው ያው ስፖርት ላይ ወጣቶች አብረን መስራት ወጣቶች እዚህ ውስጥም አሉ እና አብዱል ፈታህ እና አብዱል ናስር ሌሎች ሞጣቶች አሉ ያው አብረን ስፖርት ላይ ሰሩ ስለነበር የብራስ መከላከሉንም ያው ትክክለኛውን ማለት ነው መጀመሪያ ያው ትሬኒንጉን የሚጀምሩት በእንጨት ነው የሚሆነው በእንጨት ከተለማመዱ በኋላ ያው ፕራክቲካሊ መድረክ ላይ ሲሆን ያው ያ ትክክለኛውን የበድር ስሜት እንዲያመጣ በሚል ማለት ነው በረመዳን 17 ማለት ነው
በእለቱ ያው አዳጋር በሚለው መድረክ ላይ ተውልዱ ማለት ያን በድር ትክክለኛው ነው ባሪሻላ ላይ ነው እናየው እኛም ደግሞ ያን ነገር ውስጣችን ስሜቱ እንዲመጣ ያ ስሜት ልጆችም ጋር እኛም ጋር ልጆችም ጋር ተውልዱ ጋር እንዲተላለፍ ትክክለኛውን ሴፍ ልጆቻችንም ይዘን ይወጣ ነው ይዘን ሰዓት ልጆቻችንም ያን መድረክ ተሳትፈውበታል አይተዋል ማለት ነው እና በወጣቶች ያው በሴፍ ማለት ነው በእንጨት ካደረጉ በኋላ ያው ያን ተይንት ያው ባኩ ደሞ ከጀርባው ደሞ ይሄው ኤርትሮ ኤርትሩል የንትሩ እሱም ደሞ ልክ እንደዛው የሚያነሽጥ ነው እሱም ገብቶለት ያው በዛው ሁኔታ ሰርተናል በጣም ጥሩ እንት ነበርው እኛንም ውስታችንን ያነቃቃ ያን ቀን በትክክል እንድናስበው በድርን ማለት ነው የድልቀን ትክክለኛውን የመልያው ቀን የተባለውን ማለት ነው እንድናስበው ከዛሊከ ተውልዱ ማለት ነው ውስጡ ላይ ዲን ማለት መስዋዕት የተከፈለበት መሆኑ ከዛሊከ ዲን ትልቅ መሆኑ ያንን ማለት ነው ሽዑር ውስታችን የፈጠረ ነውና በዛ ሁኔታ ሳለፈ ማሻአላ በጣም ነው ደስ የሚለው የምናልባት ሙራድ እንትጨምርልኝ ደስ የሚለው የሐረር ባህሉን ጠብቆ ፕሪዘርቭ አድርጎ መጠበቅ ካልቸሩን ኖት ኦንሊ ሐረሩስ ብቻ አይደለም አዲስ አበባን በትሄድ ያንድ የሐረሪ ማህበረሰብ አባል የሆነ ሰው ቤት ውስጥ በተወሰነ በትንሽ መልክ ቢኖር ይሄን ድባብ መፍጠር ይፈልጋልና የትም ቢሄድ ውጭም ሀገር ቢሄዱ እንደዛ እንደሚያድርጉ ያያየን ነውና ከምን እየመጣ ነው ይሄስ? እንግዲህ ያው ያ ሐረር ማህበረሰብ እንደተባለው ቀደም ሲገረዝ እንደነበረው ባህሉም ዲኑም የተሳሰረ ነው የተለያየ አይደለም። የትም ቢሄድ ያን ይዞ መሄድ የሚፈልገው አዲስ አበባ አካባቢም በብዛት መኖሪያ ቤታቸው ትላልቅ ህንጻዎችን ገንብተው በትንሹ ደግሞ እንደዚህ አይነት ቤቶችን ከጎን ይገነባሉ ከአንድ ኮን ላይ ይገነባሉ። እዚህ ብቻ አይደለም ይሄ የቤት ውስጥ ያሉትን የባህል ቁሳቁሶችን ራሱ ውጭ ማገር ዲያስፖራዎችም እንዳልቀውን ይዘው እዛ አካባቢ የሐረርን ስሜት ነደባብ እንዲኖር እዛ አካባቢ ይፈልጋል። ምክንያቱም ሐረር ዘ ሊቪንግ ሙዚየም ይባላል። ይሄንን ህይወት የትም ቦታ ይዞ መሄድና መኖርን ይፈልጋል። አሁን ባለፈው ረመዳን አዲስ አበባ ላይ ጀመርኩትና ያንን ድባብ አላገኘሁት ተመለሽ ወደ ሐረር መጣሁ። እዚ ይሻለኛል ሐረር ይቅርብኝ ውስጥ ማይለቀ ነገር አለ አንድ የራስን ይሻል ህይወት ስላለው ያን ህይወት የትም ቦታ ይዞ መሄድ ትፈልጋለና ለዛ ይመስለኛል። ያ በጣም ነው ደስ የሚለውና ይሄ ሊበረታ የሚገባ ነገር ነው። አሁን ደግሞ አካዳሚውም ላይ ልክ እንደዚህ ልጆች ላይ የርሳ እየሰራችሁ እንደነበረው ቀደም ብልባስት ሲገልጸው ነበር ትምህርት ላይ የተሰራ እንደሆነ ሰምተናል። ምናልባት እስኪ ከእናንተ ምንስማና የታዳጊዎች ላይ የተሰራ ያሉ ስራዎች ምንድናቸው? ምን አይነት ለውጦች ሲታያሉ? ያው ቢስሚላህ አልሐምዱሊላህ በጣም ደስ የሚሉ ፕሮግራሞች እየተሰሩ ነው። ምናልባት ቀደም ወንድሜ ሙስተሪህ የተከሰው ነበር ከበድር ጋር በተያያዘ ምን አለ አሁን እዛው በድሪ በሪ የሚባለው የበድር ትሪቱ የሚሰራበት አካባቢ ላይ የተሰራ ነገር አለ። እሱ ምንድነው በፊት ላይ የነበረው ምን ይመስል ነበር እንዴት ነበር የሚለው ነገር ማለት ነው። ድሮ ላይ ቁርአን ፊቅህ ሌላ ሳብጀክቶችን እስላሚክ ዲኒያ ኪታቦችን እንደሚማሩት ሁላ ይማሩ ነበር። ትግሉን የጂሃዱን ጦሩን ይማሩ ነበርና ያንን በአርት ለማሳየት ተመክሯል። በድሪ በሪ አካባቢ ላይ ገና ልጆች ህፃን ይያሉ በመቃ በመቃ ይለማመዳሉ። ደከ ኡስታዙ ቁርአን ሌላ ፍቅህ ሌላ ዒልም ኪታቦች እንደሚያስቀራውላ በመቃ በሳምንት የሆነ ቀን ይማራሉ ማለት ነው። ልክ ትንሽ ከፍ ሲሉ በዱላ ይሆናል ማለት ነው። ያ ትንሽ ከፍ ሲሉ በዱላው ተሻግሮ ሴፍ የሚመስል ዱላ ተሰርቶላቸው ይሰጣቸዋል። በዛ ይለማመዳሉ። ያንን አለፍ ሲል ከሁሉም ቁርአን ቤቶች የወጡ ልጆች ተወዳድሩ ያሽናፊዎች አሽናፊ ተብሎ በድር 17 ላይ ረመዳን 17 ላይ በድር ላይ እዛው በድሪ በሪ አካባቢ ላይ በርቲ በርቲ ተብሎ የሚጠቀሰውን ስርዓት ያከናውናሉ። ያንን ሲያከናውኑ ዑለማዎች መሻይኾች ቃዲዎች እንደዛው ሙጃሂዶች በተገኙበት ነው እና ያንን ስርዓት ያካሂዱት። ያንን ተግል ሲያደርጉ አሽናፊዎች አሽናፊ የሀገሩ ሙጃሂዶች ውስጥ የሚቀላቀልበት ሁኔታዎች አሉ ማለት ነው። ያ ደስ የሚል ነገር ነው። ወደ አሁኑ ስንመጣ ቁርአን ቤቶች በሐረሪ ቁርአንጌ ይባላል። በየቦታው በየአካባቢው አልሐምዱሊላህ የቁርአንጌዎች ወይንም ቁርአን ቤቶች እየተከፈቱ ነው። በመስጂዶች መስጂድ አጠገብ ያሉ በአምስት ጀጎል በሮች ዙሪያ ላይ ቁርአን ቤቶች አሉ።
ከጆጎሉም ውጪ በተመሳሳይ ቁርአን ቤቶች አሉና ይሄ ልጆች ላይ እየተሰራ ነው ያለው አልሐምዱሊላህ አላህ ይባርካችሁ እንዲሁ ወደዚህኛው እንምጣ እዚህ ጋር ቆም ግፍ ለቤታችን አቀርበን ሳምበላ ያስገመጀን ያለው ኢንሻአላህ እዚህ ባንክ ደለም ለናንተ እኛም ሳናውቃን በላን ብለን ነውና እስኪ ያንዳንዱን ባህላዊ ምግብ አይነቶችም እንዳሉን እናውቃለን ማለት ያው ካልቸር ሙሉ የሚሆነው ሁሉም ነገር ሲገባ ነው አይደለ ከግለሰብ ህይወት እስከ ማህበረሰብ ህይወት ከአመጋገብ እስከ የቃላት መለዋወጥ ሁሉ ትውፊቱ በሙሉ አብሮ ሲካተት ነውና እስኪ እዚህ ጋር የቀረቡት ምግቦች ጸጉረ ልውጥ እንላቸዋል መሐመድ ፈረጅ ይሄ ጸጉረ ልውጥ ምግብ ነው ይላል እዛ ሲያያቸው ለየት ያሉ ነገሮችን ሲያይ እንደዛ ነውና ባህራሪ ማህበረሰብ የተለመዱ እናውቃቸው ምግቢያችንን በቅድም ስናነሳው የነበሩ የምግብ አይነቶች አሉ እዚህ ከቀረቡት ውስጥ የትኞቹ ያክል ቀርበዋል ምንድነው አሰራራቸው እንዴት ነው ሲካንተል ጀምሮ ብሏል እንደው አልቀረቡም ማለት ይቻላል አሁን ኢድ ስለሆነ ያው ቀለል ያለና የተመረጡ ምግቦች ነው እንጂ የተሰሩት ባህላዊ ምግቦች እንዴት ነው መሰለ ወቅት ተጠብቀው የሚሰሩ አሉ ለምሳሌ አሁን እዚህ ጋር ያለው ወቃሊም ይባላል ይሄኛው አዎ በበሬ አንጀት መጀመሪያ ስጋ ተከትፎ በተለያየ ቅመሞች ከተላወሰና ከታሸ በኋላ በሪያንጅት ውስጥ ይገባና ያ በጭስ ብቻ እንዲበስል ይደረጋል እና ያለውን የስጋውን እርጥበት ደረቅ ብሎ እንትን እንዲል ይሄ ስፔሻሊ ደግሞ የሚዘጋጀው በጋብቻ ወቅት የሴት ቤተሰቦች ልጅቷ ከተዳረች በኋላ በሁለተኛው ቀን ኢናይ ገበታ ተብሎ ለጫጉላ ቤትና ለወንዱ ቤተሰብ በትልቅ ሳህን ከስሩ ሌላ ኢናይ ገበታ ተብሎ የእናቶች ገበታ እንደማለት ነው ኢናይ ገበታ ማለት ከሚሰራ ምግብ ጋር አብሮ ሆኖ ይሄ በላዩ ተሰርቶ ቂቤ ፈሶበት ራሱ የተጠበቀ ሲመረሞን ሆኖ ይቀርባል ማለት ነው ገርማላ አሁን በጣም ለየት ብሎ አየሁት ሰምቼው አውቃለሁ ከዚህ በፊት በልቼው ግን አላውቅም ዛሬ ጀርበዋለሁ በጣም ጥሩ ቴስቲ እንደሚሆን ተስፋ እናደርጋለን እነዚህን የተለያዩ ምግብ ቤቶች ላይ በተለይ አሁን አረብ ቤቶች ላይ እናገኛቸዋለን አዎ ብዙዎቹ ከአረብና ከህንድ ጋር ተመሳሳይነት ያላቸው እነዚህ ስዊቶቹ በተለይ እዛ ላይ የሚያሉ ናቸው ህልበት መርህ ነው ባይሆን አረቦቹ ጋር ማታገኘው እሱ ሀረሪ ጋር ብቻ ነው ያለው ትንሽ ጎምዘዝ የሚል ጣዕም አለው ደግሞ እሱ ጎምዘዝ ማለት ራሱ ቴስቲ ነው ብሉኝ ብሉኝ ይላል አዎ እና በጣም የተለመደ ነው ኦልሞስት ሁሉም ሀረሪ ቤት ምንም እንትን ሳይል ክላስ ሳይለይ እናንተ ሳይል የማይጠፋ ምግብ ነው በጣም ወፋፍራም ድንች ሁሉ አይጠፋውም ማሻአላህ ወፋፍራም ድንች አይጠፋውም ወፋፍራም ስጋ አይጠፋውም ከዛ ደግሞ አይ ቲንክ አብሽ ነው መሰለኝ ቴስቱ እንደዛ ያዝ ማድረግ ነገር ከዚህ አብሽ ነው ራሱ ነው አብሽ ነው ተፈጭቶ እንትን ካለ በኋላ እሱ ነው በስሎ በስም ደረጃ አቅሌል የሚባል እንትን ሰምቼ አውቃለሁ አቅሌል የሚባለው ያው እንደነዚሁ እንደው ቃለም ነው አይ እሱ እንደዚህ እንደ ጥብስ ነው እንደዚህ እንደ ቀዩ ጥብስ ስጋ ብቻውን ተከትፎ በሽንኩርትና በርበሬ እንት ብሎ የተቆላላ ጥብስ እንደምትለው አይነት ነው እንጂ እና የትኛው ይጣፍጣል አሁን አዱ አቅሌል ለራሴ ምርጥው ሁልበት መረኩን ከና አቅሌሉ እና ከቃሌሙ ጋርና ከዛ ደግሞ ማንንም እንዳይቀር ሁሉንም እኮ አሰባችሁ በጣም ጥሩ እስኪ በነሽዳ አንድ ፋታ እንሰድና ደግሞ ኢንሻአላህ እንመለሳለን አንድ ደግሞ ነሽዳ እስኪ ጋብዙን ኢንሻአላህ اللهم صل وسلم وبارك عليه وعلى اله صلى الله عليه وسلم على نبي وسلام على نور احمد السلام على نبي سلام على نور احمد السلام على نبي وسلام على نور احمد السلام على نبي سلام على نور احمد محمد ادلا زي فرد بادلا نور احمد السلام على نبي سلام على نور احمد بكم قل هو الله الف سبحان الله نور احمد السلام على نبي سلام على نور احمد محمد ادلا زي فردي باتلا نور احمد السلام على نبي سلام على نور احمد عوايب نبي ما جنيا نور احمد السلام على نبي سلام على نور احمد يدي لا ديما طوبان رب سنيا نور احمد السلام على نبي سلام على نور احمد
يدي لازم ما جنتي نيس بنيا نور احمد السلام على نبي سلام على نور احمد احمد بلو مجاهد بلو نور احمد السلام على نبي سلام على نور احمد السلام على هوجيم سلام على نور احمد السلام على نبي سلام على نور احمد السلام على جيشم سلام على نور احمد السلام على نبي سلام على نور احمد السلام على ذبح سلام على نور احمد السلام على نبي سلام على نور احمد اوايه بنبي ما جيا نور احمد السلام على نبي سلام على نور احمد حوادم بنبي سم قدما نور احمد السلام على نبي سلام على نور احمد عرش كرسي بنبي سم قدما نور احمد السلام على نبي سلام على نور احمد اوجيم سلام على نور احمد جيشم سلام على نور احمد اوجيم سلام على نور احمد اللهم صل وسلم وبارك عليه ተመልካቾቻችን እጅግ በጣም ደስ የሚል የባል ቆይታ ያሳለፋችሁ እንደሆነ ተስፋ እናደርጋለን በነሽዳ ያዋዛን ለዚህም ደግሞ እዚህ አካባቢ ያሉትን ነገሮች ቆይ በኋላ በደንብ እንበላለን ግዴለም የባል ቆይታችንን እናደምቅበታለን የሐራር ከተማ ላይ ነው የምንገኘው ከወንድሞች ጋር ቆይታ ያደረግን ነው የተለያየ ባል ጫዋታችን ያደረግን ቆይታ እናደርጋለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ያፍታረፍቶ ስደን ተመልሰን መጣን አብራችሁን ሁኑ عيد اسمي بشارع عيد ايبل الدرا عيد فحني وسرور عيد سوم الزين ومقبول ربي وش لنا ተመለሰናል ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት ልዩ የባል መሰናዷችንን ከውቢቷ ከተማ ከሐረር ነው እናንተም እንግዲህ ደስ የሚል የባል ምሽት ያሳለፋችሁ እንደሆነ ተስፋ እናደርጋለን እዚህ ሰብሰብ ብለን የወዳጅ ጫዋታ ያደረግን ነው የምንገኘው ፕሮግራማችንን ስለምትከታተሉ በድጋሚ አመሰግነ እስኪ ከረፍት በኋላ سنመለስም አጠርባለች ዚክሪ እንደገና ተመለሰን ተገናኝተናል ኢንሻአላህ ማከላችን ሙሽዶችም ስላሉ እንግዲህ አንላቀቅም በዚህ ነው መንከተለ ማለት ነው አዱ ፈበል بسم الله الرحمن الرحيم نبي نور وسلامه نور وسلامه محمد وسلام الفاما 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 بسم الله بنقلا الله يبي صلاه وسلام صوم ينبر بنبي بي نبي نور وسلامه نور وسلامه محمد وسلام الفاما نبي نور لذلك الحاء وقم الحاء نبي نور لذلك الحاء وقد الحاء نبي نور وسلام نور وسلام محمد وسلام الفاما نبي نور نبي نورا ما حنورا ديبلن قلبي نورا قبري نورا نبي نور وسلامه نور وسلامه محمد وسلام الفاما محمد يتيم تامونا الحلاوه شنكوركوت نبي ددخو نبي نور وسلامه نور وسلامه محمد وسلام الفاما واي محمد ورخو الرحمنا يركلتوج بمواجو يرتبو بم نبي نور وسلامه نور وسلامه محمد وسلام الفاما انزلت زمانو ونتقايا نبي صاحبنا يا ذكرين نبي نور وسلامه نور وسلامه محمد وسلام الفاما حتى مزيرا ti sinzi fajti nabi garu za sorti kuma sorti nabi nur o salame nur o salame muhammad o salama alfa muhammad
محمد وسلاما الفاما محمد وسلاما الفاما اللهم صل وسلم وبارك عليه وعلى آله اللهم صل وسلم وبارك على النبي وجماله በጣም ደስ የሚል ዚክሪ ነው እንግዲህ እንደዚህ ያሸቀን ከሆነ ላንላቀቅ ነው ለሊት ሙሉ ያለ ነው እንግዲህ የበዓል ድባብ ላይ ነው በዓል ሲነሳ እንግዲህ የልጅነት ውስጣዎች ይኖራሉ እንግዲህ የበዓል ገጠመኞች ይኖራሉ የበዓል የልጅነት ውስጣዎች ይኖራሉና እስኪ አብዱል ባሲት ካንተ ልጀምር እስኪ ለምን መሰለ ይኸውልህ እነዚህ ሁሉ ገና እንዲገጠመኝ ለማለት ራሱ ገና ናቸው ያንተ ይሻላል ማሻአላ አልহামዱሊላ ያው ብዙ ገጠመኞች እንኳን ይሄ እንትን ምለው የለኝም በህፃንነት ያው ኢድ ሲደርስ ኢድ አልፍጥርም ሆነ ኢድ አልአድሃ ልብስ ይገዛልናል ጫማ ይገዛል እሱን ያያየን ቀልፍ የለም ማለት አጂ ሁሉም ጋር ያለ ነገር ሁሉ አው እዛን አይነት ውስጣዎች አሉ ሌላ ኢድ አልፈጥር ላይ ማረሰው አንድ እንደው የሚያስደስት እንኳን ሳይሆን የሚያስከፋኝ ትዝታ ኢድ ረመዳን ስንጾም ያው የመጨረሻዎቹ 10 ላይ በተለይ ሌሊቱን መቆም አለ ኢባዳው እንትን ሰውነተ ሌሊቱን ይለምደዋል እና ያንን ከአንድ 3 ጓደኞቼ ጋር ነበር ለመደውና ሰውነታችን ኢድ ነገር ነው የተባለ ቀን እንቅልፍ ከየት ይምጣ ለሊቱ ላይ ነጋ በቃ አው ፈጅር ተሰገደ ምናምን ትንሽ ኢድ ሰላት እስኪደርስ ብለን ተኝተን አሳቡል ካፎን ገዛ ወላ በቃ ስንነሳይ ሩማር ሰላት ማልፎል ይሄ ወከልቡ ባዝራይ በጣም ግን ጥሩ ነው እኮ ታዲያ ያው እናንተ በኢባዳ ነበር እንትን ያደረጋችሁትና ያው አልማሰገደ አው የኢድ እንትን ደስ ይላል ኢድ ሜዳ ላይ ነው የሚሰገደው ያው እንደ ሁሉም ሰብሰብ ተብሎ ነው ከተለያየ አካባቢዎች ነው የሚመጣው የኢድ ሰላት ድባቡ ምን ይመስላል አሁንም ያ ካልቸር ወደም እንደዚሁ እንደሞቀ አለ ያው ሀረር ላይ የኢድ ድባብ ከኢድ በፊት ነው የሚጀምረው በፊት ልጆናን እንደምናስተዋውሰው በመኪና የተዞረ ሰለዋት የተከፈተ ሰው ይከሰከሳል ድባቡ እንዳለ ነው ኢድ ቦታ ላይ በስፋት ነው ከሰካሴም ይደካይደው ከየትም ከገጠርም ከከተማም ተወጣጥቶ በአንድ ትልቅ ስቴዲየም ውስጥ ቦታ ይበቃም ያ ድባቡ አለ የሚናፈቅ ድባብ ነው ትልቅ ድባብ ነውና ሀረር አካባቢ ላይ ኢድ በሰፊን የሚሰገደው ድባቡን በዛ መልኩ ነው ትልቅ ድባብ ነው ያለው አለ ከልጅነት ከልጆች ከጻዝ ጀምሮ ኢድ ይናፍቃሉ አሁን ከተማው ውስጥ ያው በጎይታቹ ውስጥ እርግጠኛ ነኝ እንዳያችሁት የኢድ ግብይቱ ከተማው ትርምስ ብቻ ነው ማርኬት በቃ ማርኬቱ ይበዛል ከገጠር ግልብጥ ተብሎ ይመጣና የኢድ ማርኬቱ ይሰፋል ኢድ ላይ በርካታ ያለ ነገሮች አሉ ከዚህ ጋር በተያያዘኝም አንድ እስኪራሲኝ እንደም ያኔ ምቆጨኝ እስካሁን ማረሳት የኢድ ብሳልሽ ማረሳት ኢድ ማሳለፍ ፈልኩት ያው ድሪራው ወሄጄ እህቴ ጋር ለማሳለፍ ነበርና ጠቅጭቄ ኢድ ላይ ያው ድሮ እንደምታው አዲስ ልብስ የሚገዛው ኢድ ላይ ነበር አስገዝተን ብቻዬን ድሪራው ልኩት ልጅ ነኝ ቤቱ ጠፋብኝ እህቴ ቤቱ ጠፋብኝ እዛ አካባቢ አንዳንድ ወጣቶች ነበሩና በስም ነግሬ እህቴን ስም ነግሬ ቤት እንዲያሳዩ ነው እናሳያለን ብሎኝ ልብሴንም እንደማያዝ አድርጎ እየተቀባቡ ልብስ ይዞ ሲሄድ ማን ያቺ አረሳት እስከዛሬ ልብስ በቃ ተበላ ልብስ የለም ተባለ ወይኔ ማረሳት ገጠመኝ እስከ ልብሷ ከለሯ እስከሆነ አይጠፋኝም ይሄ በጣም ከባድ ድባብ ነው አሁን እንደዚህ ይሄ ግን አላህ ይዘንላቸው እቺም እንደዚህ አይነት ጥፋት ያጠፉ ሰዎች ይገደሉ ይሄ ባለህን ያጠፉ ያበላሹብህ ያ ለሰልተርቶ በጣም ደስ የሚለው እንዲሁ ግን ስናነሳ ለኢድ የተለየ ነሽዳ የተለየ እንትኖች ዚክሮች እንደሚደረጉ ነገሮች አሉ ለምሳሌ ሌላ ቦታ ላይ ለኢድ ብቻ የሚባሉ እንትኖች አሉ ወደ አፋር ስንሄድ ልክ ነገ ኢድ ነው ሲባል በማታው ጻናት ከበሮ ይዘው በየቤቱ እየዞሩ እንኳን አደረሳችሁ አይነት መልእክት ያሰማሉ እንደዚህ አይነት ካልቸር ሳለ አይኔ አልገጠመኝም ካለምናል ባት የተለመደ ነገር የለም ለኢድ እንደዚህ አይነት እንትን የለም ኢድ ላይ ሰላት ጧት ይሰገዳል ከዛ በኋላ ቤተሰብ ጥየቃ ነው
በሄድክበት መብላት ነው አዎ ጣፋጭው አለ የሚጠጣው አለ ከዛ በዛ መልኩ ተሰብረት ነው አዎ የተለየ ነገር እስኪ አንተ ነው አዎ ምናልባት ዒድ ላይ ሳይሆን ረመዳን ረመዳን ጾሙ ሲገባ የተለየ ነገሮች አሉ በጣም ደስ የሚሉ ነገር አቡ ረዲና ሐምዲ ዚዳ ወሌና ተስቲ እየተባለ በየሰፈሩ ልጆቹ እየዞሩ በየቤቱ ማለት ነው ልጆች ባሉበት ልጆቹን እያሙገስክ ምን እያልክ እንደዛ ነገር የሚል ድባቦች አሉ ረመዳንን አቀባበል ላይ ማለት ነው ማሻአላ እናንተስ ጋር ዒድ ገጠመኝ የለም ምን ገጥማችኋል እስኪ በዒድ ቀን ልብስ አልተወሰደባችሁ ሰላት አላመለጣችሁ አልተሸወድንም እኛ ያው እኔ ዒድ ገጠመኝ ያለኝ ያው ልጅ ያለል ነው ከእህቶቼ ጋር ምናምን እየሄድን ያው መጫወቻ ቦታ ነው ብዙ ጊዜ ከሰዓት ላይ ቶፊክ ሸሪፍ ሄደን እዛ እንትን ነበር በቃ ትንሽ ከፍ ከፍ ያሉ ልጆች ብዙ ጊዜ ይሸውዱ ነበር በልብስ ባይሆንም ያው ከረሜላ ይሰጡህና ብዙ ብር ይቀበሉሃል አላህ ያው እነዚህ ናቸው አንተ ግን ብለህ ከረሜላ ወሰድክ ሰብ ያረጉልህ አዎ እነዚህ ናቸው በጣም ደስ ይላል እንግዲህ ሐረርን ወደ ኋላ መለስ ብለን سنመለከታት ከእስልምና ጋር ቀጥታ የተገናኘ ታሪክ እንዳላት ከተማም የተገነባች ቢልታፕ የተደረገችው በዛ አሴት ላይ እንደሆነ ሁላችንም እያንዳንዱ ነገር ትርጉም እንዳለው በታሪክ ላይ ወተደጋጋሚ ሰምተናልና እናልባት በጣም በርካታ የሐረሪ ማህበረሰብ አባላት የሆኑ ሰዎች በዳያስፖራው የሚገኛሉ ከሀገሮች ብዙ ሰዎች አሉና ስቲል ካልቸራቸውን ተጠብቀው ዘባሉበት እና ያደርጋሉና አሁን ግን እየታደሰች እንደ አዲስ ሪኒው እየተደረገ ነውና እየመጣ ያለው እሱን አስመልክቶ እንደው ምንድነው መታስተላልፉላችሁ ዘላሉት ዲያስፖራ ማህበረሰብ እንትላለፍ ራስ አው ዲያስፖራው ማህበረሰብ ብዙ ስሜቱና እንትኑ ተውስታዎቹ ከሐረር ብዙ አልተላቀቀም እንዳልከው ባህላቸውን እዛም ያስቀጥላሉ ባህላዊ ምግባቸውን ባህላዊ የቤት አጋጌጣቸውን የባህል አለባበሳቸውንም አብረው ነው እንትን የሚሉት እና አሁን ደግሞ እንዳልከው በዚህ አመት ለየት ባለ ሁኔታ ቅርስን ማደስ በደንብ ተጀምሯል በቆንጆ ሁኔታ ከተማዋ ጽዱና ንጹህ እንኳን የከተማው ተወላጅ ለሆነ ዳያስፖራ አይደለም ለውጭ ዜጋ እንኳን ማራኪ የሆነችበት ሁኔታ ነው ያለው መተው ባላቸው የራፍት አጋጣሚዎች መተው እንዲጎበኙ በዚህ ዒድ ፕሮግራም ላይ መልእክት ማስተላለፍ ጀዛከላ خير ሙስተሪ እናንተ እንግዲህ ወጣቱን በስፖርትም ራሱን ጤናውን እንዲጠብቅም ከተለያዩ አጓጉል ነገሮች ራሱን እንዲጠብቅም ያደረጋችኋቸው ነውና እዚህ ስለ የተሰራሉ ነገሮች ካሉ ሼር ብታረገን ያው በዚህ ላይ ያው በመንችለው ያው አቅም አላ በፈቀደው ማለት ነው ወጣቶች ላይ ማለት ለብዙ አመታት ማለት ይችላል በቴኳንዶ ስፖርት ላይ አሰርተናል ያው በአሰልጣኝነት ያው ከኛ ጋር በቆይታ የነበሩ ወጣቶች አሁን በከፍተኛ አመራር ባሉት ለነሱ ሴኩሪቲ በመሆን እያገለገሉ ይገኛል ከከፍተኛ ከፕሬዝዳንት ጀምሮ እስከ ማንኛውም ሌላም መደብ ላይ ያሉት ላይ በሴኩሪቲነት እያገለገሉ ነው ከራሳቸውን ከሱስ ነጻ በመሆን አገራቸውን ያገለግሉ ነው የሚገኙት ማለት ነው ሌላ አሁንም ያው ከቴኳንዶ በተጨማሪ ጂምናዚየም ያው አካል ግንባታ ማለት ነው ቦዲ ቢልዲንግ እሱንም ያው ጂም ከፍተን እየሰራ ነው የምንገኘው ወጣቱ ካልባሌሱስ እንዲርቀ ነው ራሱን ነገ ይሄን ነገር ማለት ነው እንግዲህ የሚያስከትል ሀገር ተረካቢ ወጣት ከሱስ ጋር ማለት ነው ጤናማ ወጣትን ለማፍራት ያው የምንችለውን ጥረት እያደረግን ነው ያው እንግዲህ በ ግድ ከተማ ላይ ነው ሆነ መናገር ፈልገው ነገር አለ አለ የተሰረቀ ነገር አለ ይሆን የተሰረቀ የለም ይድ ላይ ስላለን ያው ትዝ ይለኛል ነው ምናልባት አንዳንዴ ከመጀመሪያም መሰጠት ይሄ ስፖርት ላይ እንቅስቃሴ ላይ ከልጅነትም ይሆናል እና በይድለት አሁን ሳይክል ለመልመድ ሰው ጊዜ ይፈጅበታል እኔ ሳይክል ለመልመድኩት በአንድ ቀን ነው ኢድለት ማለት ተቅሪበን በጣም ብዙ ብር እጄ ላይ ከነበሩት በየቤቱን ዞራለን ኢድ ዘመድ ቤት ይሄዳል ምትሄዶ በቃ ብር ይሰጣል ሌላ ምንም የለም ያንዳንዱ ቤት ዘመድ ቤት ያንዴ ነው ተዝሚሉ ዘመዶች አዎ ዘመዶችን ትፈልጋለህ አጉ ታከስ ምናምን ሁሉም ይሄዳልና
ይሰጡሃል በጣም ብዙ ብር ይሆንልሃል ማለትኛው ልጅ ሆነን ማለት ነው ዛሬ 20 አመት ከዛሊከ እንደዛ 25 አመት ብሩ ጠርቀም 20 ብር 30 ብር ይሆንልሃልና በጣም ብዙ ብር ነው ማለት ላይ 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 ብር ይሆንልሃል ያ አንድ ብር ይሰጣል ያ አንድ ብር ሁለት ብር በቃ ይበዛልሃልና ፖሊስ ሜዳ የሚባል ሜዳ አለ አንድ እዛ ሜዳ ላይ ሳይክሎች አሉ እና ሰው ይደግፋል እኔ ታናሽ ወንድም አለኝ ባህራት የሚባል እና ሌላ ማክስቴም ልጅ አለ አብረን ሄደን ሁለታችን ያው ሳይክል ተከራየንና በመደገፍ እየደገፉን ያው አንዱ ለዞስ ዙር ምናምን ያው ያስብሉናል ከዛ በኋላ ለቀቁን ቀስ ይያልን ማለት ነው ያው በራሳችን መንደት ጀመረ በቃ ያው ስትገናኝ እየተጋጨህም ቢሆን እንዞራለን በቃ እየዞርን እና ታናሽ ወንድም ይስለሆነ ብር ሰጠውት 50 ሳንቲሙን አንድ ብር ሰጠውትና አንተም በቃ ተከራይና ይደግፉና ያው ተሽከርከር ቢው ፖሊስ ሜዳ በጣም አሁን መጋ ግዲር መጋ ላይ ይባላል በጣም ሩቅ ነው ቦታው ማለት ነው ከዛ ወደዚህ መምጣት አጣውት በቃ ነው ያው የተጫወትኩ ነው አልነበረም ተወሰነ ሰዓት ግዲር መጋላ መጥቶ ሸንኮራ ገስቶ ተመልሶ መጣ በብሩ ሳይክል አተጫወተበት አረሰው ማለት ይሆነ ሸወደ አንተ ሸንኮራ ወሰደበት ሸንኮራ ገስቶ መጣና ሳይክል አተጫወተም ማለት እና አረሰው ማለት የልጅነት ውስጥ የነበረውን ነገር አረሰውም እና ሌላ ደግሞ ይሄ አሁን እኛ ሀረር ላይ የሆነ ለየት ያለ ነገር አለ አሁን ኢድ ሰላት አለ ሁሉም ይወጣል حتى حيد ያለባትም ሴት ማለት ተጣራል ነው እንጂም ተወጣለች ሜዳው ያው ሰው ይሰግዳል አሁን ሀረር ላይ ማለት ነው ዙሪያው እንደለ ማለት ነው ይሄ ክፍላ ምን ነው ገጠር ላይ ያሉት ማለት ነው ማህበረሰብ ይመጣል በጣም አሸብርቀው ነው የሚወጣው በተለይ ሴቶቻቸው የሆነ ቀለም የሚደረግ ነገር አለ የሆነ በቃ በጣም ውብ ሆኖ ነው በጣም አምሮ ነው የሚወጡትና ይቀመጣሉ ያ ያሉ በቃ እንደዚህ ይሞላል ልክ እንደሚሸግደው ሜዳውም ላይ ያው በቃ ታያለ የሆነ ነገር በቃ እንደዚህ ሰው ሞልቶ ነው የሚያዩ እና የሆነ ድባብ አለው በቃ የማይሰግደው ከሚሰግደው እኩል ሆኖ ታያለ ያ ነገር አሁን ከልጅነት ጀምሮ በቃ ሌላ ሌላ የራሱን የቻለ ሴሪሞኒ ነው መስለኝ አሁን እሱ ራሱ ማለት ነው በጣም የበዓል ድባብ ይሄ እጅግ ቢናፈቅ ነገር ነው ደስ ይላል በቃ ያው ይሄ የሚቀጥል ነው ያንተን አልሰማንም እስካሁን ድረስ ድምጽንም አልሰማንም እስኪ የበዓል ስሜትህንም እንወቅ እሺ ያው እኔ ቢስሚላህ በበዓል ላይ እንኳን የተያዘ ገጠመኝ የለኝም እንዲህ በስፖርት ስለ በስፖርት ሲጠቅስ ነው ትንሽ አንድ ነገር ትዝ ያለኝ ያው እኔም በቴኳንዶ ዓለም ነበርኩኝ በስፖርቱ ዓለም በኢንተርናሽናል ነበር እሱ ያለው እኛ በወርልድ ቴኳንዶ ነበር ነውና ያኔ ተማሪ እያለን ያው ስፖርተኛ ስንሆን በቃ የሆነ አቅም እንዳለን የሆነ የሆነ ነገር ማድረግ እንደምንችል ነበር ታባቱ ትላ እና አንዴ ከትምህርት ቤት አውብዳል ትምህርት ቤት እየተማር ነበርና ከዛ ቴኳንዶ ሰልጥነን ብለን ወደ ቤት እየሄድን ነበርና የኛ ከኋላ የኛ እህቶቻችን ነበሩ እና ልጆቹ መንገድ ላይ ተናከሉ ሲተናከሉ እኛ እረፋል ነው ያው ስፖርቲንግ አስቶል ዲሲፕሊን አለ ያን ስፖርታዊ ጨዋነት አለች ስንሽ አስ ጨዋነት እና ያው መጀመሪያ ያው በፖላይትሊ የሆነ እራፍ እንደዚህ አይደረግም ምናምን ማለት ነው እና ትንሽ እኛ ስለምነው በፍርሃት መሰለው እና እኛ ደግሞ ያው ስፖርት ሰተን የወጣ ነው እና ትንሽ ፕራክቲስ ነበረን ከዛ ያው በቴኳንዶ አንዱ ልታል ነውና ከዛ ያው አስተጣቀቁ አዎ የቴኳንዶ ትሪት ውስጥ ምንድነው ያለው አንድ ተደባድበ ፋይት ሲገባ ተደባድበ ከዛ ሰላም ታሰጣለ እና እቺ ትሪት አለች እዛ ልጁንም መንገድ ላይ ደብደበ ነው ሰላም ተሰጠ ድጋሚ ሲነሳ ሰላም ብለው ወጣ ሲነሳ ድጋሚ ወጣውና ሲዘና ሰላም ተሰጠ በጣም ነው ደስ የሚለው ግን ጥሩ አጋጣሚ ነው አለ ምስተር እንዴት ነው ብቻ በጣም ተጣልተህም ሰላም ተጠጣለህ አይ ጥሩ አጋጣሚ ነው ጀዛኩሙላህ ኸይር ብዙ ብናነሳ ብንጫወት ብዙ መቆየት እንችላለን የቀረበውን ምግብ ሳይቀዘቅዝብን ትንሽ ቶሎ ቶሎ ቀመስመስ እንድናደርግ እናንተንም አረፍ እንበል አንድ የመጨረሻ ዚክሪብን መስማት ከቻልን ደስ ይለናል የመጨረሻውን ነሺዳ ወንድሞቼ ሁሉ ምሽ የሚሉኝ ይመስለኛል ኡስታዝ ጅብራሱ ኢድ የሚለውን ነሽታ ቢያደርግልህ እኔ ከታ ባት ያውቀው ነው ምንድናችሁ የዛሬ 8 አመት አካባቢ ይመስለኛል 8 አመት 9 አመት አካባቢ እንደዛ አካባቢ የሪሃን ነሽዳ ግሩፕ ያወጣው አልበም ነበር
ازاله بتام دس متلنا شيدا نبرچ عيد انتنا عبد الواسي بتام دس ميلو نيتا نبر نعم انتن ميلو انا سن نو متلدني معناته لا متلدني انا على استوز معناته يعني كل محافظ انتن يلجم قنقونهم سلامالچن لا بلاش يچلالو نغير كنت تقبلني هذا شجر يلو ان شاء الله ان نجمرولن كانت كان كتلول الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر لله الحمد عيد تستي بشارع عيد دايمين اقدير عيد فهني وسرور عيد صومن زين يوم مقبول ربي وحوش لنا زيكم كوما متصوم ربي تستي عذاب لنا الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد عيد تستي بشارع عيد دايب اقدير عيد فهني وسرور عيد عيد مجي جالنا احد يا شان لي عرط افاني قد الله ما شاء الله اي ترى نو كن انت هنا كل كنشركم ما شاء الله ان يا كبر زغنت هتسطني بزي بتش يا كبر زغنت لزتن دس يلنيال لمانኛውም ተመልካቾቻችን ጥሩ ጊዜ እንዳሳለፋችሁ እንዳሳለፍን ተስፋ እናደርጋለን ኢንሻአላህ በስተመጨረሻ ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ ለምትወዱት ለሚወዳችሁ ሁሉ የእንኳን አደረሳችሁ መልእክት እንድታስተላልፉ ድሉልስት ካንተ ልጀምርና እንደዚህ ይዞራል አይሻልም አዎ ደዛ ይሻላል ኢንሻአላህ ለ1445ኛው የዒድ በዓል እንኳን ለመላው ሙስሊም ወንድሞች ሀገርም ከሀገሮችም ያሉት እንኳን ደረሳችሁ አደረሰን ማለት ፈልጋለሁ በተጨማሪ ያው ሙሽራ ስለሆንኩኝ አዎ ማሻአላ ለባለቤቴ ለውዳ ባለቤቴ እንኳን ደረሰሽ ማለት ወዳለሁ ይሄን ነው ማሻአላ ደርሷል ደርሷል እንግዲህ ያው ካሁኑ እንኳን አደረሰሽ ተብለሻል ይደጋግማችሁ ከምበይሌ አልፋ ሀረት በቅላ 45ኛ ሂጅሪያ አመት ኢለ ኩሉ ዚና መሰቢያ ቦረዴና ኩሉ ዚና ዳይቤ አላሁ ተሰቲሽን ዘሪሽ ነው አሜን ደዛከው ሳኺር መጣችን አዟት ቢስሚላሂ ራህማን ራሂም ለአንድ ሺህ 445ኛው ዒድ ለመላው ሙስሊሞች እንኳን አደረሳችሁ ማለት ፈልጋለሁ እንደዛውም ለጓደኞቼ ለቤተሰቦቼ عبد الناصر ባለቤቱን ተክሶን ይዝም ማለት ለሙዳ ባለቤቴ እንኳን ለ1445ኛው ዒድ الفطر እንኳን አደረሰሽ በተጨማሪም ለመላው ዓለም ባሉ ሙስሊሞች خصوصا غزة ላይ ያሉ ወንድሞቻችን አላህ ፍረጃውን እንዲያመጣላችሁ ኢንሻአላህ እንመኛለን አሜን ኢንሻአላህ መልካም ኢንሻአላህ جزاك الله خير مرحبا الحمد لله رب العالمين በመጀመሪያ በጣም ለማወዳቸው እናቴ ኢድ ሙባረክ ማለት ፈልጋለሁ ማስከተል ለልጆቼ ለባለቤቴ ለጓደኞቼ ለበላው ቤተሰብ እንዲሁም ለመላው የሚንበር ቲቪ አዘጋጆች ካሜራ ባለሙያዎች አዲስ አበባ እዚህም ላልመጡት ጭምር ኢድ ሙባረክ እንዲሁም ለመላው ሙስሊም ኢትዮጵያውያን በአጠቃላይ ኢድ ሙባረክ ማለት ፈልጋለሁ ካና ደረሳችሁ ተብላችኋል ካሜራ ፐርሰኖች እንዳለ ያው አድርሱላችሁ ነግሬያችኋለሁ እዛ مرحبا ሰሪ አይዎ ማሻአላ መጀመሪያ ያው ኢድ ሙባረክ ማለት ፈልጋው በጣም ለመወዳቸው ለናቲና ለአባቴ ኢድ ሙባረክ ላለው በመቀጠል ደግሞ ያው የባለቤቴ እናትና አባቱም ያው ረመዳኑንም ከኔ ጋር ነው ምናሳልፈው ቤት ላይ ማለት ሰብስብ ብለን ነው ምናሳልፈው ለነሱም ኢድ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ በጣም ለመወዳት በጣም ለማከብራት ባለቤቴ ልጆቼ እናት ልጆቼም እንኳን ለዚህ ነቢያ ኑሪ እንኳን ለኢድ አልፈጥር በዓል በሰላም አደረሰሽ ወዳጅ ለወንድሞቼም ለእህቶቼም ለወዳጅ ዘመድ በሙሉ ማለት ነው ለማንኛውም ለአጠቃላይ ማለት ነው ዓለም ላይ ያለው ሙስሊም ሚሊምብሪ ቲቪ ቤተሰብ በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ነው አመሰግናለሁ እንኳን ለ1445ኛው ኢድ አልፈጥር አደረሳችሁ ለመላው ሙስሊም ማህበረሰብ በሙሉ
ለቤተሰቦች ለእናትና ለአባቴ ለወንድሞች ለመላው ቤተሰቦቻችን እንኳን አደረሳችሁ ማለት ፈልጋለሁ። በተለየ መልኩ ደግሞ እኔ ደግሞ የምወዳቸው ቤተሰቦች አሉኝ፣ የአብዳር ትምህርት ቤት ተማሪዎች ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። በአጠቃላይ ኢድ ሙባረክ። ያው በመጀመሪያ ደረጃ ያው ሀረሪን የኢድን ፕሮግራም ምርጫ አድርጋችሁ ስለመጣችሁ የሚንበር ቲቪ አዘጋጆችን ኢድ ሙባረክ ለማለት ፈልጋለሁ። ያው መሰል ፕሮግራሞችንም ምርጫ አድርጋችሁ ቀጣይነት እንዲኖረው ጋብዛለሁ። በተጨማሪም ያው ለቤተሰቦቼ ብሎም ለባለቤቴ እኔም አንተ ሙሽራና አሉ ወንድም አብዱናሴ ተሽኪልነት አታስገባኝም ብለፈተ ነው። ብሎም ለመላው ኢትዮጵያ ውስጥም ያሉ ከሀገር ውጭ የሚላሉ ሙስሊሞች መላውማ እንኳን ለ1445ኛ ኢደል ፈጥር በሰላም አደረሳችሁ ለማለት ፈልጋለሁ። ባረከላሁ ፊክ። ተመልካቾቻችን እንኳን አደረሳችሁ መልእክቱ ደርሷል። ኢንሻአላህ አላህ ሱብሃነሁ ወተዓላ በየአመቱ ይደጋግመን ደስታችንን ሙሉ ያድርግልን። ቅድም ወንድም ሲያልፈታ ሲያነሳው ነበር የغزة ወንድሞቻችን እህቶቻችን ኢድን በዚህ ሁኔታ ነው ያሳለፉ የሚገኙት። በርግጥ ኢድ ደስታ ጊዜ ነው መደሰት ነበርባቸው፣ ነገር ግን እነሱ በተሰበ አካላቸውን አጥተው በሐዘን ነው ያሳለፉት። አላህ ግን ይከሳቸዋል። አላህ ነገ ቂያማ ቀን ሸፋዓ ሆኖ እንዲያገኙቸው ኢንሻአላህ አላህን እንማጸናለን። ደስታችንን አላህ ሙሉ እንዲያደርግልን ዱዓችን ነው የሚሆነው። እናንተም ዛሬ እዚህ ሐሳባችሁን ስላካፈላችሁ ስለተጫወተን ደስ የሚል ድባብ ወንድም የቤተሰብ ቆይታ ስላደረግን በጣም ደስ ብሎናል። ይቀርበልንን ምግብ ኢንሻአላህ እንቀመሳለን። ይቀርሩትን ሰዓታት ደግሞ የበዓል ቆይታዎች እንደዚሁ አብረን እናሳልፋለን። ተመልካቾች ግን ሌሎች ፕሮግራሞች እንዲከታተሉ እንፍቀድላቸው። ክብራትና ክብራን ተመልካቾቻችን እጅግ በጣም ደስ የሚል ቆይታ እያሳለፍን ነው የምንገኘው። በዓል በጣም ነው ደስ የሚለው። በሐረር እንግዲህ ከዚህ በኋላኛ ራሱ እዚሁ እንዳንቀር እየሰጋን ነው የምንገኘው። ግድ የለም ወደፊት ቋሚ ተሰላፊ እንኳን ባንሆን ምን ቀይሮም ነገር ካለ የምናይ ነው የሚሆነው። ለማንኛውም እስኪ የሐረር ታሪክ ተዝቆ ማያልቅ ነው። ወንድም ሁሴን ኸድር ከአንድ አባት ጋር ቆይታ ያደርጋል፣ ከሞክሼ ጋር እሳቸው አዩብ አብዱላሂ ጋር ቆይታ ያደርጋል። የሐረር ታሪክን፣ ባህሉን፣ ወጉን፣ ትውፊቱን እያነሱ ይጫወታሉ። እዛ ጋር የሚኖረንን ቆይታ ተከታትላችሁ ተመልሰን እንገናኝ። አብራችሁን ቆዩ። عيد اسمي بشارع عيد ايبه لبدي عيد فحني وسرور عيد سمزين يومك بول ربي وش لنا